ሰላም ነው ቲቸር፣ እንዴት ነህ? አባትህን አምጣ ብለኸኝ ነበር። አባቴን አምጥቻለሁ። ኦኬ፣ ተማሪ አቤኔዘር፣ ተማሪ አቤኔዘር እንኳን ደህና መጣ። የአቤኔዘር አባት ነዎት፣ እንኳን ደህና መጡ። የትምህርት ቤቱ ዳይሬክተር ነኝ። በወቅታዊ ሁኔታ እና ስለ አቤኔዘር ነው አለማን ነው እንግዲህ። የአቤኔዘር ባህሪ እኔ ምንም አልቻልኩትም። እውነት ነው የምልህ፣ እኔ ልጆት ማፊያ ማለት ነው። በቃ ማፊያ ማፊያ ማፊያ። በቃ እንትን ኦሳማ ቢላደን በህይወት አለ። ይኸው ተማሪ አቤኔዘር ማለት ነው። ኦሳማ ቢላደን ማፊያ ማፊያ ማለት ነው። በቀደም ዕለት ገንፎ ሲበላ ፊዚክስ አስተማሪ ክላስ ውስጥ እጅ ከፍንጅ ይዞታል። ባሬስታ ቀጥረዋል ክላስ ውስጥ። ባሬስታ ነው ዩርሰኒስ ባሬስታ ክላስ ውስጥ። በቃ ሻይ ቁጭ ብለው ኢፎሪያ ነው። ማያ ካሊፋ ማነት ማያ ካሊፋ። በቃ ክላስ ውስጥ አስቸግረውናል። እኔ ምንም ማድረግ አልቻልኩም። በቀደም ዕለት አሉ በቃ ልጆት ፓብሎ ኤስኮባር ኤልቻፖ የማይሸጠው የማይነግደው ነገር የለም። በርበሬ ይሸጣል ክላስ ውስጥ፣ ቁንዶ በርበሬ ይሸጣል። ማስክ አድርጎ ጓንት አድርጎ ልክ እንደ ድራግ እንጀራ እየሸነሸነ ይሸጣል። ኬሚስትሪ አስተማሪ ማስረጃ አለ፣ እናመጣዋለን። አቤኔዘር ምንም መልስ አልፈልግም። ስርዓት ያዝ። እውነቴን ነው የምሉት። ነጭ ሽንኩርት፣ ቄጤማ፣ ኮሰረት ክላስ ውስጥ ይሸጣል። ትምህርት ቤቱን አትክል ተራ አድርጎታል። አትክል ተራ እንዴ! ቅቤ ክላስ ውስጥ ይነጠራል። እንግዲህ ልጆች ተማሪ አቤኔዘር ክላስ ውስጥ ቁጭ ብሎ ቅቤ ያነጥራል። ቅቤ በነገራችን ላይ የሚገርም ቅቤ ነው። ስሜል አድርጌ ዋለው። ያበደ ቅቤ ነው። የምንድን ነው? የጎጃም ዋው! ያበደ ቅቤ ነው። ስታይል ኮንታክት አድርጊኝ። በቃ ስታፍ አስገብኝ። ቅቤ ነው። ቅቤ የወሉት ቅቤ ይሄን ያለው። እንግዲህ ተማሪ አቤኔዘር አስቸግሮናል። ምንም ማድረግ አንችልም። ማስ አስተማሪ በኮብልስቶን በቀደም ብሎት ሞቷል አሉ። የት እንደገባ ይታወቀ። አሁን ይነሳል። ኢሞርታሉ ለነገሩ እሱ በቃ እነርት ይከረብሉት። ይሞታል ይነሳል። ኬሚስትሪ አስተማሪ ላይ አሲድ እና ቤዝ ቀላቅሎ ደፍቶባታል። እንኳን ደስ አሉት። በነገራችን ላይ ልጆት ተማሪ አቤኔዘር አባት ሆኗል፣ እርሶ ደግሞ አያት ሆነዋል። ጂኦግራፊ አስተማሪ አስረግዛታል። ልጇ አንተ ነው። ቁርጥ ራስ እንዳንተ ጨበሬ ነው፣ እንዳንተው ድንጋይ ነው። ያንተ ልጅ ነው። በአጭሩ ምን ለማለት ፈልጌ ነው? የአቤኔዘር አባት ማይቶኮንድሪያ ኢዝ ፓወር ሃውስ ኦፍ ዘ ሴል። ማይቶኮንድሪያ ኢዝ ፓወር ሃውስ ኦፍ ዘ ሴል ትርጉም አቤኔዘር ልጆ ተባሯል። ላቭ ኢዝ ብላይንድ ትርጉም ፍቅር አሸንፋል። ዋን ላቭ ዋካንዳ ፎሬቨር። አሁን ተባረሃል። ቃል ጠቅለ ውጣ። ቅማላ ዘ ዲስቶርቺንግ ኢን ዲቫይድ ሳይድ አስናቁ ሲናናቁ አለቋለች አስናቁ ሚ ትራይንግ ቱ ቲች ኢትዮጵያን ፒፕልስ ኢንግሊሽ አሬፒ ፎር ሚ ሚ ኖት ስፔሻል ፍሮም እንግሊሽ ቲቸር ኤቢሲዲ ቲች ፎር ዩ። አራይፒ ምን ማለት ነው? አራይፒ አታውቅም እስካሁን ከኔ ጋር እየዋልክ። አራይፒ ማለት እኮ ሪፖርቲንግ ፖሊስ ማለት እኮ። የምር ነው? አይገርምህም? ኢትዮጵያን ፒፕል ኖ ባድ ቲንግ። ኦኬ፣ ኦ ማይ ጋድ። ማናዘዘው ወንዱን ሴቷን እንዲያጠቀ